ማዕከላዊ እጅግ ከባድ ምርመራዎችን አደረግን። የሆነ ነገር ትንሽ ለቀቅ ላርገሽ ተንፈስ ልበል ስትል እሱን ተከትሎ በርካታ ጥያቄዎች ትጠየቃለን። በማተንፈስ የሽብር ወንጀል ተከስሼ እንዲሁም ወረቀት በመበተን የሽብር ወንጀል ተከስሼ ያሉ ነገሮችን ሳይ ነው እና እስኪ ከዛ ጋር ያለህን ስሜት አጋራን። አይ እንግዲህ አላህ ስብሃነ ወተዓላ ብዙ ጊዜ የመታደልም ጉዳይ ነው ብዬ አስባለሁኝ። እኔ ወደ አወላ የትግል እንቅስቃሴ ወይንም ደግሞ በነበረው የ2004 ሂደት ውስጥ ተሳትፎ ከማድረጌ በፊት ባሉት ዓመታት ውስጥ የነበረኝን ባህሪ፣ የነበረኝን ውሎ፣ የተለያዩ ነገሮች ሁሌም አንዳንድ ጊዜ አስተማሪ ናቸው ብዬ አስባለሁ፣ ለራሴም ለሌላው። ያን ያክል አስደሳች ያልነበረ ወይም ደግሞ አሁን ባለሁበት መንገድ ላይ ያልነበርኩ ሰው ነበርኩኝ እና በአጋጣሚ ያው ሁኔታዎች ሰውን ይቀይራሉ። ብዙ ጊዜ የአንድ ወጣት ወይም የአንድ ታዳጊ መበላሸት ፋክተር ተብሎ የሚጠቀሱ ብዙ ነገሮች አሉ። ከነዛ መካከል አንደኛው ኢንቫይሮንመንት ነው፣ ሌላኛው ደግሞ ጓደኛ ነው። ከኔ ጋር የነበሩ በርካታ ጓደኞቼ ልክ እንደኔው መስጂድ ማይሄዱ ወይንም ደግሞ የዲን ጉዳይ ላይ ተሳትፎ የሌላቸው ምንም አይነት ሂደት ውስጥ ማንሳተፍ ወይም ደግሞ ይሄ አሁን ያለንበት ሁኔታ ውስጥ መስመር ውስጥ ያልነበርን ሰዎች ነበርና አጋጣሚ ሆኖ ያው የፈተና ማትሪክ ፈተና ስንፈተን ከጓደኞቼ ጋር የመለያየት እድል ተፈጠረ። ውጤት ለተወሰናችን መጥቶ ለተወሰናችን ቀረ። ኦልሞስት ከኛ ቲም ውስጥ እኔ ተንጠልጥ እያለፍኩና ሌሎቹ ሳይመጣላቸው ቀርቶ ወደ ቴክኒክና ሙያ ሄደው ነበር እና በወቅቱ ብቸኛ ሰው ነበርኩኝ። ብቻዬን በሆንኩበት ነው አንድ ጓደኛ፣ ሁሌም ስሙን አነሳዋለሁ፣ አላህ ያክብረው፣ ወንድም መሐመድ ዜኑ ይባላል። አብነት አካባቢ የሚገኘው ዑመር ኢብኑል ኸጣብ መስጂድ፣ በተለይ ደግሞ በአሁኑ ሰዓት የትኛውም የቀብር አገልግሎት ላይ የሚሳተፍ ወንድማችን ነው እና ብቻዬን ሆኜ ሲያይ እና መስጂድ እንሂድ ሲለኝ አይ ዛሬ ይዝለፈኝ እያልኩ በተለያየ አይነት መልኩ እንትን ስል በኋላ ላይ ነው 11ኛ ክፍል ተማሪ ሆኜ ነው መስጂድ መስገድ የጀመርኩት፣ ወደ ዲን መምጣት የጀመርኩት። ቀደም ሲል ያልኩት አሁን በኋላ ላይ የምናነሳው የሂባ ፋውንዴሽን የቦርድ ሰብሳቢ የሆነው በወቅቱ ደግሞ የአወላያ ተማሪዎች መማክርት ፕሬዚዳንታችን የነበረው መለኩት አብዱ ጀባራል፣ ከሱ ጋር ከቤት ወደ ትምህርት ቤት በእግር እየሄድን መንገድ ላይ 40 ሀዲስ ኪታብ እያስቀራኝ እሱ ሐፊዝ አልቁርአንም ነው ቀርቷልም ገጠር ላይ ወደ በርካታ ዓመታት እና ያን እንደዚህ አይነት መልኩ አጋጣሚዎች ናቸው ያመጡኝ። እና አሁን ላይ ያለውን አጋጣሚዎች ደግሞ ስታይ ወደ ፈሳዱ ለመሄድ እጅግ በጣም ምቹ ኢንቫይሮንመንቶች ተጨባጮች ያሉበት ነው። ቀደም ሲል እንዳለው በፊት ኢንተርኔትን እንኳን አንተ ለበጎ ነገር እንኳን ለመጠቀም ብትፈልግ በብዙ አይነት ትግልና መንገዶች ነበር የምታገኘው። ዛሬ ግን በየቤታችን በሚባል ደረጃ ዋይፋይ አለ። በየካፌው ዋይፋይ ኢንተርኔት ፍሪ እናገኛለን። ተቋማት ላይ ነፃ ኢንተርኔት ይገኛልና ይሄ የሚገፋፋህ ደግሞ ብዙ ጊዜ ከበጎ ወደ ሸሩ መጥፎ ወደሆነው ፓርት ላይ እንድታመዝን ያደርጋልና ወጣቱን ቀደም ሲል አንተም እንደጠቀስከው ቴክኖሎጂ ዘመናዊነት ይዟቸው የመጡ ብዙ ክፍተቶች ማህበረሰቡን አሁን ላይ በብዙ ነገሮች ላይ ደዩስ እንዲሆን አድርጎታል። በዚህ ቋንቋ ነው የምጠቅሰው ሐቂቃውን። ሰሞኑን ከአንድ ወር አካባቢ በፊት እዚህ የምኖርበት ቡራዩ ሰፈር ውስጥ የሚገኝ አንድ መስጂድ ላይ በጣም ስሜታዊ ሆኜ ተነስቼ ለአካባቢው ማህበረሰብ መስጂድ ውስጥ ላለው ሰው ኡስታዝ ባህሩ ሸክ ኑረላ ሐሚዲን ባሉበት ተነስቼ የተናገርኩት ንግግር ነበር እና አሁን ላይ ስናይ ማህበረሰቡ፣ ወጣቶች፣ ልጆቻችን ያሉበትን ሂደት ስናይ ወላጅ እያወቀ ዝም የሚልበት ወንድም እህቱ ከመቶ ሰው ጋር ስትዞር ወይም ደግሞ ደስ የማይሉ ነገሮችን ስታደርግ ወይም ሚዲያ ላይ ቅድም እንዳልኩ አይነት ማያስደስቱ ነገር ስትለቅ ምንም የማይገረምበት ሂጃብ ለብሳ አሁን ያመመህ ቅድም ከልጅቷም የበለጠ ሂጃብ ለብሳ ወይም ደግሞ የሙስሊምነትን የሚገልጽ ነገር አድርጎ እጅግ በጣም የሚያጸይፍ ስራ ሲሰራ ትታመማለህ ውስጥ። አሁን ላይ ግን ወላጅ፣ ቤተሰብ፣ ወንድም፣ ጓደኛ የምትለው እንዲህ አይነት ነገሮችን ኖርማል አድርጎ የሚያልፍበት ይሄ ደዩስነት ወይም ደግሞ ለዚህ ጉዳይ ላይ ምንም አለመጨነቅ፣ አለመገረም ውስጣችን የገባበት ዘመን ላይ ደርሰናል እና ይሄ እጅግ በጣም የሚያሳስብ ነው ሐቂቃ አሁንም ቢሆን
የፖርቹጋል ጊዜ ሙስሊሞች ፖርቹጊዞች ሙስሊሞችን ሊያጠቁ የመጡበት ታሪክ ብዙ ጊዜ በተደጋጋሚ ዱዓቶች ኡስታዞች ያነሱታል። እነዛም ሙስሊሞች ሊያጠቁ ሲመጡ አንድ ኢላማ ሳትኩኝ ብሎ የሚያለቅስ ወጣት ሲያገኙ ጊዜው አሁን አይደለም ብሎ ተመለሱ። ከዛ በኋላ ደግሞ ፍቅረኛ የከዳችኝ ወይም ደግሞ እምቢ ያለችኝ በሚል ደግሞ የሚያለቅስ ወጣት ሲያዩ አሁን ነው ማጥቃት ምንችለው። ከዱኒያ የበለጠ ሐምገሙ ምንድን ነው ከአኺራው የበለጠ ዱኒያ ላይ ሆኗል ብሎ በእንደዚህ አይነት መልኩ ለጥቃት ተዳርሷል። ሶ አንዳንድ ጊዜ እላለሁኝ ወላሂ ሁላችንም አላህ ስብሃነ ወተዓላ ጋር የምንጠየቀው በየግላችን በሰራ ነው ኸይርና ሸር ነው። ሁላችን ማንም በእኔ ጉድጓድ የሚቀበር የለም፣ ማንም በእኔ ጀነት የሚገባ የለም፣ ወይንም እኔ በምቀጣበት አዛብ የሚገባ የለም። እኔ የራሴን ድርሻ ነው ራሴ የምወስደው። ነገር ግን እንደ ጥቅል እስልምና እንዲመታ፣ እስልምና እንዲደፈር፣ እስልምና ላይ ሰዎች ድንበር እንዲያልፉ መንገድ እየፈጠረ ያለው ራሱ እስልምና እምነት ተከታይ የሆነው ወጣቱ፣ ሌላውም የተለያዩ ሰዎች ናቸው። እና ይሄ እጅግ በጣም የሚያሳስብ ነው። አባቶቻችን ሐቂቃ ብዙ ጊዜ እስር ቤት እያለን ከወንድሞች ጋር ሹራ እናደርጋለን እና እዛም ሳነሳ የነበረው የተለያዩ ሀሳቦች አሉ። እኛ መጅሊስ ተቋም ወይንም ደግሞ አደረጃጀት አዋጅ ምናምን እያልክ ከፍ ያሉ ሀሳቦችና ጥያቄዎችን እንደ አንድ ማህበረሰብ ታነሳለን። ነገር ግን ይህንን ጥያቄ ምላሽ አግኝተ ወደ ማህበረሰቡ ስትመጣ ማህበረሰቡ ሌላ ትራክ ውስጥ ሌላ መንገድ ውስጥ ከሆነ ተቋም ምንህ ነው? ምንም ባዶ ነው የሚሆነው። ለተቋሙ ዋጋ የሚከፍል ተቋሙን የሚገለገልበት ተቋሙ የሚያገለግለው ስለ ተቋሙ የሚጨነቅ ለተቋሙ አበርክቶ የሚያደርግ ሰው ከሌላ አንተ ተቋም ይኖረኝ ብለህ ብትጮህ ብትለፋ ብትደክም እንደው እንትን መተላለፍ ነው የሚሆነው። ተግባባ ዳዕዋ ፕሮግራም እያልክ በየመስጂዱ ከፍተኛ ወጪ እያወጣ ድንኳን እያደረግ ሰደቃ እያደረግ ምናምን ብታዘጋጅ ለዚህ ፕሮግራም ተሳታፊ የሚሆን ሰው ማታገኝ ከሆነ ማታመጣ ከሆነ ኦልሞስት ትተላለፋለህ። አሁንም ጋሪው ሌላ ቦታ ነው ያለው፣ ፈረሱ ሌላ ቦታ ነው ያለው። እና እንዲህ አይነት ነገሮች ናቸው አሁን እጅግ በጣም ዲናችን በብዙ አይነት መልኩ ማን እያየ ነው ነው እዚሁ የቲክቶክ ፕላትፎርም ላይ እንኳን ሲያስረዝሙ ረሱላ ሰለም ላይ ድንበር ሲያልፉ የተለያዩ ነገሮችን ስታይ እኛው የፈጠር ነው እኛው ለረሱላ ሰለም የሰጠነው ክብር ለዲናችን የሰጠነው ክብር ለእስልምና የሰጠነው ክብርና ቦታ የዘቀጠ መሆኑ አግባ የተገቢውን ቦታ አለመስጠታችን አለመደንገጣችን። አንዳንድ ጊዜ እኮ ቅድም ብለኳል እኮ ብዙ ሰው ሁላችን እኔንም ጨምሮ ሁሉ በኒ አደም ኸጣ ነው፣ ተሳሳቾች ነን፣ እናጠፋለን። በርካታ አይብ አለብን፣ በርካታ ወንጀል አለብን። ሐቂቃ ይፋ ቢወጣ አይደለም እንዲህ ቁጭ ብሎ መናገር አይደለም። ሁላችንም በያለንበት ጉድጓድ ቆፍረን ራሳችን የምንቀብርበት ወንጀል ያለን ሰዎች ነን። ነገር ግን ምን አይነት የሞራል ከፍታ ወይም ዝቅጠት ላይ ደርሰን እንደሆነ አላቅም። ይህንን ነገሮች አላህን የሚያስቆጡ ማህበረሰብን እሴቱን በጣም የጣሱ ባህል ምናምን የሚባሉ ሀያ የሚባሉ እንዲ እኔ ድሮ ስናቀው ሲጋራ የሚያጨስ ሰው ሲያጨስ ተደብቆ የሚያጨስበት ጫት እንኳን የሚቅም ወጣት ካለ ደግሞ እዚህ ስር ምናምን አሁን አደባባይ ላይ ላይቭ ተገብቶ ቪዲዮ እየታየ ሴቱም ወንዱም ተደባልቆ እየቃመ እያጨሰ ምናምን ቪዲዮ ሊለቅ የሚችልበት ላይክ አድርጉልኝ ታብታብ አድርጉ እያለ የሚቅሙ አሁን ብዙዎችን ታያለህ። እና ሂጃብ ለብሳ ኮፍያ ለብሶ ሲኖሮት ምናምን ነገር ይሄ እሴቱን ይሄ የእስልምናን እሴት የማህበረሰብ የቤተሰብን እሴት የጣሱ ነገሮች ታያለና ይሄ ነገር ጠቅለል አድርገን ስናየው ወይንም ደግሞ ሀሳቡን ስንጠቀልለው በፊት ከነበረው ትውልድ ሐቂቃ ትልቅ እድለኞች ነበርን ብዬ አስባለሁኝ። የሆነን አንዳንድ ጊዜ እስር ቤትን ሁሌም አመሰግናለሁ። እኔ በመታሰሬ አንድ ቀን ቅር ብሎኛል። እጅግ በጣም ትርፋማ ሰው ብሎ ማለት እዚህ ዱኒያ ላይ እኔ አትርፌበታለሁ ምለው ነገር ቢኖር እስር ቤት ነው። ናም ቤተሰቦች በጣም ተንገላተውበታል፣ ተጎድተውበታል፣ ማህበረሰብ ተጨንቆበታል ምናምን። ግን ሀያቴ ላይ አንድ እስር ቤት ውስጥ ያገኟቸው በኋላ ልንዘረዝራቸው የምንችል በጣም በርካታ ጥቅሞች አሉ። ከዛም ውጭ ግን የሆነችን ስቴጅ የሸወድኩበት ያለፍኩበት እድል ነበር። ሙባረክ ባይታሰር ምን ላይ ሊሆን ይችላል? ዩኒቨርሲቲ ትገባለህ፣ ዩኒቨርሲቲ ምን አይነት ጓደኛ ይኖርሃል አታውቀውም፣ አህዋልህን አታውቀውም። እና ይሄ ፋየር ኤጅ የሚባለው ከ18 ዓመት መጨረሻ ላይ ነው እንግዲህ የታሰርኩት። ከ18 ዓመቴ እስከ 23 ዓመቴ ድረስ እስር ቤት ነኝ። ያ ማለት እሳት የሚንቦገበግበት ወጣትነት፣ በብዙ ነገር የሚሸውደ ወንጀል እጅግ በጣም ለመስራት ዝግጁ የምትሆንበት ለመጥፎ ነገር ለመሰለፍ ራስ የምታዘጋጅበት ነው። እና ያንን ጊዜ የሸወድኩበት ያንን ጊዜ ያለፍኩበት ነው። እና በመታሰሬ ሁሌ
ደስተኛ መሆንበት ነውና ሁላችንም ስፔሻሊ ወጣቶች ይሄንን ቪዲዮ በተለያየ አጋጣሚ ልታዩ ልትከታተሉ ትችላላችሁ። እንደ መልእክትም እንደ ትምህርትም መማር አለብን ብዬ ማስበው ሁላችንም እንፈተንባት ፋይር ኤጅ አለች። እጅግ በጣም አጭር ጊዜ ካለፍናት ሀቂቃ ሰክሰስፉል ምንሆንበት በህይወታችን በቤተሰብ ማለት ነውና ለወደፊት ህይወታችን ለወደፊት ማንነታችን እጅግ በጣም በጎም መጥፎም ተጽዕኖ ሚፊኤጅ ነውና እንጠቀምበት፣ እንስራበት፣ ራሳችንን እንይበት ነው። ሀቂቃውን ስንናገር ካለፈ በኋላ 25 27 30 ምናምን እየደረስን ስንሄድ ምንሳሳታቸው ስህተቶች ማረም የምንችላቸው ማስተካከል የምንችላቸው ናቸው። በዚህ ኤጅ ላይ የሚጠፉ ነገሮች ግን ለማረም እንኳን የሚያዳግቱ የሚያስቸግሩ ናቸው እና ሁላችንም ይህንን አጋጣሚ እንጠቀምበት ለማለት ነው። ወላሁዋል አስተማሪዎቻችን ይመለሱልን፣ የተባረሩት ይመለሱልን። እንዲሁም በወቅቱ የመስጂዱ የአወሊያ መስጂድን ለ27 ዓመታት ዛሬ ድረስ ኢማም ሆነው እያገለገሉ ነው። በነገራችን ላይ ሼክ ኡመር ወሌ የሚባሉ ኢማማችን ተባሮ ነበር። ኢማማችን ይመለሱ። እነ ዶክተር አብደላ ብዙዎቻችን የምናውቃቸው በአሁኑ ሰዓት በቱርክ ሀገር ሌክቸረር ሆኖ እያስተማሩ የሚገኙት የኮሌጁ ዲን የነበሩት ዶክተር አብደላ ከድር ተባሮ ተመልሰው መጅሊስ ውስጥ መስራት ጀምረዋል። ትክክል። እሳቸውን ጨምሮ ተባረው የነበሩ የምክትል ዲኑና ዋና ዲኑ የኮሌጁ ተባሮ ነበር። ቀደም ሲል እንደነገርኳቸው አወሊያ ኮሌጅ ውስጥ ከተለያዩ ክፍለ ሀገራት የተሰበሰቡ ወደ 50 አካባቢ የሚጠጉ የአረብኛ ዲፓርትመንት አዳሪ ተማሪዎች ነበሩ። እነሱም ካሪኩለሙ መቀየር አለበት፣ የምትማሩት የነበረው ካሪኩለም የተሳሳተ ነው እና እሱን እስክናስተካክል ወደ የመጣችሁበት ሀገር ተመለሱ ተብሎ መመሪያ የተሰጠበት ሂደት ነበር እና ይህን ሁሉ ጠቅላላ አድርገን ተቃውሞ ጀመርን። ሀቂቃ አስተማሪዎቹ ይመጣሉ በሚል አስበን ስለነበር ሁሌም በጣም ማረሳት ክስተት ነበረች እና ቅዳሜ ዕለት አስተማሪዎቹ ተባረው ኦልሞስት ተወያይተን ተማሪ ከተበተነ በኋላ ሰኞ ይመጣሉ ተቃውሞ ይጀምራል ብለን እቅድ ስለነበረን ከወንድሜ መለኮት ተውፊቅ ምናምን ጋር ሆነን የተወሰነች ብር የተማሪ አቅም አዋጣን እና ማርከር፣ ክላሰር፣ ኩርንጭት ገዛን። ከዛ በኋላ ክላሰሩ ላይ አስተማሪዎቻችን ይመለሱ፣ ኢማማችን ይመለሱ፣ በሃይማኖታችን ጣልቃ አትግቡ ምናምን የሚሉ በወቅቱ እንደው የልጅ ጭንቅላት ከየት እንደመጣ አሁን ድረስ ቁጭ ብለን ከመለኩት ጋር ወንድሜ መለኩት አብዱልጀባር አሚራችን ጋር ስናወራ ሁሉ ምንገረምበት በጣም ቅድመ ዝግጅት አድርገን እዛው አወሊያ ውስጥ ውድ ወርክ አለ፣ ሜታል ወርክ የሚሰራበት እዛው የሚሰሩ ወርክሾፖች አሉ እና ከወርክሾፕ ጣውላ ምናምን አምጥተን ጣውላው ላይ በክላሰር ማርከሩን ጽፈን በኩርንችት አያይዘን ምናምን መፈክሮችን አዘጋጅተን ነበረ። እሱም መፈክር እንግዲህ ምናልባት ተማሪዎች አንማረም ሲባል አካባቢው በቅርብ ርቀት የፖሊስ ጣቢያ ነበርና መጥተው ጉዳዩን ምንድን ነው ምናምን ብሎኛል ለማነጋገር ሞከሩ። አይ ይሄ ጉዳይ ወደ ውይይት ቢኬድ ይቻላል ተብሎ የተወሰኑ የተማሪዎች ተወካዮች ወደ ፌዴራል መጅሊስ እንዲሄዱ ተደርጎ በዛ ሂደት ውስጥ እንግዲህ ተቃውሞ ተጀምሮ ለተከታታይ 4 ቀናቶች መልስ ካልተሰጠን አስተማሪዎቻችን ካልተመለሱ እዚሁ የሆን ተቃውሞ እያሰማን ድምፃችንን ዓለም እንዲሰማ እያደረግን እየበላን እዚሁ ምንድን ነው አወሊያ እዛው ግቢ ውስጥ እየበላን እየጠጣን እዛው እያደርን ተቃውሟችን እናሰማለን የሚል ከባድ የሆነ ቆራጥ ውሳኔ አስተላለፈን። መድረኩን እኔ እንዲይዝ ተደረገ። ሌሎች ዲፕሎማሲ ስራዎች ከትምህርት ቢሮዎች፣ ክፍለ ከተማ፣ የከተማ አስተዳደር እንዲሁም ሌሎች አካላት ጋር ደግሞ እነ መለኩትና ተውፊቅ በድሩ ተመድበው እንቅስቃሴ ሲጀመሩ በእነዚህ አይነት መልኩ እንግዲህ የአወሊያ የተማሪዎች እንቅስቃሴ ሀ ብሎ ጀምሮ በኋላ ላይ ቅድም እንዳልከው ኪላፍ ተፈጥሮ ሴቶች እኛ ትንሽ የፖሊስ አካላት የተለያዩ የጸጥታ ዘርፍ ኃላፊዎች እየመጡ ይሄ እጅግ በጣም ህገወጥ ስራ ነው እየሰራችሁ ያላችሁት፣ ማመፅ ክልክል ነው፣ ልትማሩ እንጂ ልታመፁ አልመጣችሁም፣ እምቢ ካላችሁ እርምጃ እንወስዳለን፣ እንተኩሳለን፣ ሰብረን እንገባለን የሚሉ ማስፈራሪያዎች በየዕለቱ ለኃላፊ ለሆነ ለነበር ነው ተማሪዎች አስተባባሪ ለነበር ነው ይደርሰናል። ይህን ሁሉም ተማሪ አያውቅም ነበር።
ነበር ሁሉም ተማሪ አይረዳንም ነበር የተወሰኑት ሲቀርና በኋላ ላይ ግን ትንሽ ነገሮች ከረር ያሉ ሲመጡ ኡስታዝ መሐመድ አባተ የቀድሞ ተማሪ እንደመሆናቸው እየመጡ ምን እናግዛችሁ በሚሉበት ጊዜ ከነሱ ጋር ሹራ ስናረግ ጉዳዩ ከበድ እንዳለ መንግስትም ትግስቱ እንዳለቀና ተማሪው ላይ እርምጃ ለመውሰድ እንደተዘጋጀ ስናውቅ አይ ይሄ ነገር ለትንሽ ጊዜ እረፍት ቢወሰድ ከዛ በኋላ ከዚህ በኋላ ያለውን ጥያቄ ደግሞ ወደ ህዝቡ ተሻግሮ ወላጆቻችን እንዲጠይቁ ቢደረግ ይሻለናል በሚል ውይይት አደረግን። በዚህ ጊዜ ሴት ተማሪዎች ፈርታችሁ ነው እናንተ ድሮም ፈሪዎች ናችሁ አይነት ነገር ከፈራችሁ እናንተ ወደ ቤታችሁ ሂዱ፣ እኛ በዲናችን አንደራደርም፣ እዚሁ ሞታለን ተብሎ እጅግ በጣም ሰጣ ገባ የነበረበት ከዛ በመከራ በዲፕሎማሲ በውይይት ከመግሪብ እስከ ኢሻ ሰፊ ውይይት ተደርጎ ነው ትምህርት ቤቱን ተማሪዎች ወደ ቤታቸው ሄደው ትምህርታችን እንድንቀጥል ጥያቄው ደግሞ ወደ ኮሚቴ ተቀጥሎ እንዲካሄድ የተደረገው እና እጅግ በጣም ረጅም ሂደት ነበር። እንግዲህ ጠቅለል ሲል የወልያ የመብት ትግል ጥያቄ ጅማሮ መነሻ ምክንያቱ እቺ ነች። እውነት ለመናገር የአወልያ የትግል ሂደትን በተመለከተ አንዱ ያለኝ ክፍተት ብዬ የማስበው ያለፈው የትግል ሂደት በተመለከተ ለታሪክ ተመራማሪዎች እያንዳንዱ ሰው መጽሐፍ መጽሐፍ አለበት ብዬ አምናለሁ። በሰዓቱ ከተሰሩ ዶክመንታሪዎች ውጭም አሁን ላይ ብዙ ነገሮች መሰራት እንዳለበት ብዬ አምናለሁ። ታሪክ ወደፊት የሚዛባው ባልሆነ መንገድ የሚተረጎመው በበቂ መልኩ በሰዓቱ በወቅቱ የነበሩ ሰዎች ባለመጻፋቸው ነው። እንግዲህ አንተም የጀመርከውን ትንሹ አሸባሪ የሚለውን መጽሐፍን መቋጫ አድርገህለት ለንባብ እንደሚበቃ ተስፋ አደርጋለሁ። እንግዲህ በመካከል የነበረው ሂደት በጣም ረዝም ነው። በየሳምንቱ የነበሩ ጁማዎች አሉ። በነገራችን ላይ እኔ ራሱ እያንዳንዱ ጁማ የራሱ የሆነ በጣም ከባድ ቻሌንጅ የነበረበት ነው። ምክንያቱም አወልያ ድረስ ከሄርን በኋላ አወልያ ያለውን ሪፖርት ሪከርድ አድርገን ሪከርድ ካደረግን በኋላ ያንን እንደገና ናሬሽን የሚሆን ነገር ጽፎ ኢዲት አድርጎ ለቪቪኤን ሬዲዮ ፕሮግራም እንደገና ለእነሱ አዲግ ነው በኢንተርኔት የምንልከው። ከዛ በኋላ ነው እነሱ የሚያስተላልፉት እና በጣም ከባድ ቻሌንጅ ነበር በእለቱ መድረስ ስላለበት እና በነገራችን ላይ የአወልያ የአብዛኛዎቹ ጁማዎች የድምፅ ሪከርድ አለኝ እኔ ጋራ። በሰዓቱ የነበረው ሂደት በጣም በጣም በተለይ የነበረው ዲስፕሊን፣ የነበረው አንድነት፣ የነበረው መናበብ እጅግ በጣም የሚያስገርምና የሚያስደንቅ ሷቢር ይርጉ መድረኩን ይመራበት የነበረው መንገድ ኡስታዝ አቡበክር ካሚል ሸምሶ ከህግ አንጻር የሚተነትንበት አህመዲን ያለፈውን መጅሊስ ሂደት እና አሁን ያለውን ሂደት በማስመልከት የሚቃኝበት በጣም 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 የነበረው መናበብ ሂደት በጣም የሚያስደንቅና የሚያስገርም ታሪካዊ ክስተት ነው። እንግዲህ ፋስት ፎርዋርድ እያደረግን ነው የምንሄደው። ለምን ስለ ድምጻችን ይሰማ ስላለፉት ትግል ብቻ እናውራ ብንል ሰፊ ሳ ስለሚወስድብን ፋስት ፎርዋርድ አድርገን ያለፉ ጅማዎች አለፉ። ወደ ቀጥታ የእስር ዋዜማ እናልፋለን በፍጥነት ማለት ነው። የእስር ሁኔታ የታሰርክበት አጋጣሚ ምን ይመስል ነበር? በምን ሁኔታ ላይ እያለህ ነው አንተ እየታሰርከው? እና እስኪ ያችን ሞመንት ያችን አጋጣሚ እናስታውሳት። መርሃባ። እንግዲህ ሌላኛው ከታሪካችን ደግሞ ሁሌም የማይረሳው የሐምሌ 6 ቀን የነበረው ሂደት ነው። የታሰርነው ሐምሌ 6/2004 ላይ ነው። ሐምሌ 6 ላይ ስንታሰር የነበረው ሂደት ስናይ እንግዲህ ቀደም ሲል ስጠቅስ እንደነበረው ትግሉ ወደ ኮሚቴ መምረጥ እና ኮሚቴዎች ጥያቄውን በህጋዊ አግባብ የማስኬድ ሂደቶች ነበሩ እና ሂደቶቹ በየጁማ እየተካሄዱ በተለያዩ ሀገራት ደግሞ የሰደቃና አንድነት ዝግጅቶች ይዘጋጁ ነበር። የሰደቃና አንድነት ዝግጅት እየተዘጋጀ በርካታ ሀገራት ላይ ኮሚቴው እየሄደ ጉዳዩን ሀገር አቀፍ የማድረግ ፒቲሽን የማሰባሰብ እና ማህበረሰቡ ስለ ጉዳዩ ሂደት ያለውን መረጃ
ለማስፋት ብዙ ስራዎች ሲሰሩ ነበር። ሆኖም ወደ መጨረሻ አካባቢ የረመዳን ወር ሊገባ ተቃርቦስ ለነበር የሰደቃና አንድነት ፕሮግራም የማጠቃለያ በአወሊያ ትምህርት ቤት ላይ ወይም በአወሊያ ግቢ ውስጥ እንዲካሄድ ኮሚቴ ወስኖ ስለነበር ለሱ ቅድመ ዝግጅት በተከታታይ ሳምንታቶች እየሰራን ነበር። እኛም እንደ አንድ ተማሪዎች ተወካይ ኃላፊነት ተሰጥቶን የማስተባበር ገንዘብ የመሰብሰብ እና ሌሎች ስራዎችን ጁማ እየሰራን ነበር። በወቅቱ እንግዲህ በጣም በሚገርም አይነት መልኩ መንግስት እጅግ በጣም የፈራው እስከዛሬ ሲደረጉ ከነበሩ የሰደቃና አንድነት ፕሮግራሞች የበለጠ ትኩረት የሰጠው የአወሊያው ጉዳይ ነበር እና ጁምአ ቀን ከመድረሱ በፊት የመጨረሻው የሐምሌ 6 ጁምአ ከመድረሱ በፊት ከኮልፌ ቀራኒዮ ፖሊስ ጣቢያ ለተወሰኑ ወንድሞች አወሊያ ላይ ለምናስተባብር ተማሪዎች የእስር ማዘዣ ወረቀት ወጣብን። የእስር ማዘዣው አይ ቲንክ ሮብ ወይ ሐሙስ አካባቢ እንደወጣ ሰማን። እኔ መለኮት ተውፊቅ በወቅቱ ሙደሲር አወሊያ ላይ የአህባሾች ኢማም ሲመጣ ሸውመርን አባሮ ሊገባ ሲል ገፍትሮ አስወጥቶ ሸውመርን አስገብቶ እንዲያሰግዱ ያደረገ ሙደሲር ነው። በአሁኑ ሰዓት በሳውዲ አረቢያ ቀሲም ዩኒቨርሲቲ የሸሪዓ ትምህርቱን እየተማረ የሚገኝ ወንድማችን ሙደሲር ነበር። እሱም ጨምሮ ሌሎቻችን የእስር ማዘዣ እንደወጣብን ከኮልፌ ቀራኒዮ ፖሊስ ጣቢያ መረጃው ደረሰን። በጣም እየፈረናው ሐሙስ ዕለት ነበር መረጃው ራሱ የደረሰ። ወንድማችን ሙደሲር ትንሽ ገለል ብንል ይሻላል የሚል ሀሳብ አምጥቶ ስለነበር በወቅቱ ወደ ክፍለ ሀገር አካባቢ ገለል አለ። በማግስቱ ጁምአ ደግሞ እጅግ በጣም ህዝብ የተጠራበት ለሰደቃና አንድነት ፕሮግራሙ ቅድመ ዝግጅት የመጨረሻ ፕሮግራም የሚካሄድበት እለት ስለነበረ በጣም አሳሳቢ አስጨናቂም ነው። ከዚህ ክስተት መሀል መቅረትም በወቅቱ ቅድም መግቢያ ላይ ስጠቅስ የነበረው አሁን ላይ ኢማን የእክላስ ላይ ኖረን ይችላል እና በወቅቱ ደግሞ ከዛ መሀል መቅረት ማለት አወሊያ ሰደቃና አንድነት ፕሮግራም እያዘጋጀች ራስን ማጉደል ማለት ሀቂቃ እንደ ትልቅ ክፍተትና ስህተት እንቆጥረው ስለነበር በወቅቱ እናቴን አማከርኳት። እናቴ እጅግ በጣም ጀግና እናት አለችኝ። እጅግ በጣም ጠንካራና ጀግና ናት። ለዛሬ ላለኝ አቋም ሁሉ የእሷ ጥንካሬና ወኔ ነው ሐቂቃ በስኬት ሁሉንም ቻሌንጆች እንዳልፈ ያደረገኝ። እንግዲህ እናቴን ጠዋት ላይ አማከርኳት። እንዲህ የእስር ማዘዣ ወጥቶብናል፣ ልንታሰር ነው፣ ምን ይሻላል አልኳት። አወሊያ ደግሞ መሄድ የግድ ነበረብኝ። ስለዚህ እሷ ደግሞ ለረመዳን ክፍለ ሀገር እናቷ ጋር ልትሄድ ነበር እና አብረን እንሄዳለን ብላኝ ነበር። በቃ ከሰደቃና አንድነት የሚል ፕሮግራም ይዘን ነበር እና በመጨረሻ ሁሉ እዛ እየሄደ ባርግ ብላ እና እንድዘጋጅ አድርጋኝ ነው የሸኘችኝ የነበረው። ሀቂቃ የታያት ይመስል ነበር በእለቱ እንደምታሰር እና እናቴ በወቅቱ ርብ የወጣሁበት እለት ነበር ሐምሌ 6 አስመልክቶ እጅግ በጣም ከፍተኛ ዝናብ የዘነበበት በወቅቱ እንደዛ ቀን የዘነበ ዝናብ አይቻላቅም። ሐቂቃው ለመናገር በጣም ከፍተኛ ዝናብ ጁምዓ ተሰግዶ እንዳለቀ ዘነበ። ኡስታዝ መሐመድ ኸድር ሁላችንም እናውቀዋለን፣ ዱዓ ሲያደርግ እጅግ በጣም ውስጥን የሚረብሽ ውስጥን የሚነካ ዱዓ ነው የሚያደርገው እና በእለቱ ከባድ ዱዓ አደረገ መስጂድ ውስጥ። መሐመድ ኸድር ብዙ ቦታዎች ላይ ዱዓ ያደርጋል፣ ታስታውሰዋለህ ብዬ አስባለሁ። እና እንግዲህ በጣም ከባድ ዱዓ ተደረገ። በኋላ ላይ እንግዲህ አወሊያ ሰደቃና አንድነት ፕሮግራም እንድናዘጋጅ የተለያዩ እቃዎች ወደ ግቢው ማስገባት ነበረብን ህዝብ ከተሰበሰበ በኋላ። ሆኖም ፖሊሶች በር ላይ በተለያዩ አካባቢዎች ላይ ሆኖ በአራቱም የአወሊያ መግቢያ በሮች በኩል ወደ ውስጥ እንጨት እንዳይገባ፣ የሽንኩርት መፍጫ ማሽን ትልቁን ማሽን አስመትተን ነበር እሱ እንዳይገባ፣ ከብቶች ከቄራ አካባቢ ተጭኖ በአይሱዙ እየመጡ ነበር እንዳይገባ ከልክለው ነበረ። በኋላ ላይ ግን ወደ ክፍት አድርገውት ነበር። በሬው እንዳይገባው ከልክሎ ነበር። እንግዲህ አንዳንድ ወንድሞች ኮሜንት ላይ እያስታወሱኝ ነው፣ እነ ሳሙሪም ነበሩ በሂደቱ ላይ ከኛ ጋር ነበሩ፣ ሳሙሪ ባባ። እንግዲህ በወቅቱ እንደዛ ከሆነ በኋላ 12 ሰዓት መግሪብ አካባቢ ግን ሁሉ ነገር ጽርድት አለ በነበር
አካባቢ የነበሩት ፖሊሶች ሁሉ ተበተኑ፣ መከላከያዎች ተበተኑ፣ ፌዴራሎች ተበተኑ እና ምን ተፈጠረ ብለን አጋጣሚውንማ መጠቀም አለብን ብለን ወደ አራት አይሱዙ የሚሆን ቢያንስ አራት አራት አምስት አምስት በሬ የጫኑ አይሱዞች እንዲገቡ አደረግን። ሁለት ኔትሪ አካባቢ የሚሆን የተፈለጠ እንጨት እና ገና የሚፈለጥ እንጨት እንዲገባ አስደረግን። ከዛም በኋላ እንግዲህ በርካታ የሚያስፈልጉንን ማቴሪያሎች ሁሉ የሽንኩርት መፍጫውንም ጭምር አስገባን። ከዛ በኋላ ሁሉም ስራው ላይ ተጀመረ። ዳስ የሚጥል ነበር፣ ፕሮግራሙ እሁድ ነው። ዳስ የተጣለ ነበር፣ ሸራ ይወጠራል፣ ድንኳን ይጣላል፣ የተለያዩ እንቅስቃሴዎች ሲደረጉ ነበር። ከዛ ውጭ ደግሞ የተወሰነው በተለይ የቄራ መስጂድ ጀማዎች ደግሞ ማሻአላህ በሬን እንደ ዶሮ ነው የሚያርዱት የነበረው በወቅቱ እና በሬ የማረድ ስራዎች እየተሰሩ ነበር። ሴቶች ተሰባስበው ሽንኩርት የመላጥ እና የመፍጨት ስራዎችን ይሰራሉ፣ ግማሽ ወንዶች እንጨት ይፈልጣሉ። ሁሉም በጣም ደስ በሚል ሞራል ስራ ላይ የነበሩበት ሂደት ነበር። ከዛ በማስቀጠል እንግዲህ የነበረው ሂደት እየቀጠለ እያለ የመግሪብ ሰላት ይደርስና ለመግሪብ ወንዶች ሁሉ ወደ መስጂድ ይሄዳሉ። በዚህ ጊዜ የተወሰኑ ሰዎች ቀርተው ነበረ። ባላሰብነው ሁኔታ መግሪብ እየሰገድን መግሪብ ሰላት እየሰገድን እያለ መብራት አጠፉብን። በወቅቱ ማለት ነው። መብራት በጣም ሲጠፋ ከፍተኛ ድንጋጤ ተፈጠረ። ሰላት ካለቀ በኋላ ሰው እንዲረጋጋ አንዳንድ ዱዓቶች ነበሩ። ቄራ መስጂድ አካባቢ መቼም ማረሰው አንድ ልጅ ነበር፣ ተነስቶ ሰው እንዲረጋጋ አደረገ። ቀይ ጀለቢያ የለበሰ ወንድማችን ነበር፣ ስሙን አላስታውሰውም። ተነስቶ ነገሮች እንዲረጋጋ አደረገ። እነ ሚድራር ነበሩ ቄራ መስጂድ፣ ሰው እንዲረጋጋ በጣም ከፍተኛ ሚድራር፣ እንግዲህ የሚገርም ታሪክ ያስተናገደ ሰው ነው። ሰውን በጣም አረጋጉት። ሁሉም ከተረጋጋ በኋላ እስቲ አንድ ጊዜ ዝም እንበል ተባለ። ዝም ተባለ። በዚህን ወቅት ምን አይነት ድምፅ መስማት ጀመርን? ገና ውዱ እያደረጉ የነበሩ እና ስራቸውን ጥለው ያልመጡ የነበሩ የተለያዩ ቦታ ላይ የነበሩ ሰዎች ነበሩ እና እነዚህ ወንድሞች እየተሯሯጡ ወደ መስጂድ ይመጣሉ። ምንድን ነው ስንል በአራቱም ያወለ አቅጣጫ የቀይ በወቅቱ እንግዲህ በወያኔ ጊዜ ሁላችን የምናውቀው ቀይ መለየው የሚለብሱ የአሁኑ ሰዓት ልዩ ኃይል ወይም ኮማንዶ እንበላቸው እጅግ በጣም የሚያስፈሩ አማር አጋዚያን የሚባሉ አጋዚያን በ97 ሁላችንም እናስታውሳቸዋለን። እነሱ አጋዚ ትክክል ሰሙሪ አስታውሶኛል። አጋዚያን እንግዲህ እየዘለሉ ግቢ ውስጥ መግባት ጀመሩ። ወደ ግቢ ውስጥ ሲገቡ እንግዲህ ብዙዎች በጣም ተደናግጠው ወደ መስጂድ እየተሯሯጡ መጡ። ከዛ በኋላ እነ ካሊድ ኢብራሂም ነበሩ ትዝ ይለኛል፣ ቶፊቅ ፍልውሃ መስጂድን የመሳሰሉ ወንድሞች በሩ እንዲዘጋ ከውስጥ ቀረቀርና በቃ አርፋችሁ ተቀመጡ፣ ዝም በሉ ተባለ። ዝም ባለበት እንግዲህ በጫማቸው የመስጂዱን በረንዳ ረጋግጠው መምጣት ጀመሩ። ጥላቸው ይታየናል። ከትንሽ ጊዜ በኋላ ከመስጂዱ በረንዳውና መስጂድ ውስጥ ከቀረው ውጭ ያለው መብራት አበሩት። መስጂድ ውስጥ ግን መብራቱ እንደጠፋ ሆነ። በኋላ በሰደፍ መስታወቱን እየሰባበሩ መስጂዱን በጫማቸው እየረጋገጡ አስለቃሽ ጭስ መስጂድ ውስጥ መበተን ጀመሩ። እኔ ትዝ እስከሚለኝ ሶስት ጊዜ ወድቄ ተነስቻል። በጭሱ ታፍነን በቃ ወደቅን። ሞትን ትላለህ። ትንሽ ስትረጋጋ ሌላ ጭስ እንደ አዲስ ደግሞ ይበትናሉ። በእንደዚህ አይነት መልኩ በርካቶች የተጎዱበት፣ ግማሾች እንግዲህ በሚናራ መውጫ በኩል ወደ ጣሪያ የወጡበት፣ ጣሪያ ላይ በጣሪያ በኩል ለማምለጥ የተሞከረበት እጅግ በጣም የሚገርም ክስተት ነበረ። ሐቂቃውን ለመናገር እንደዛም ሆኖ ጭስ ይዘው መሳሪያ ይዘው መልሰው ደግሞ ወደኋላ ወደኋላ ሽሽሽሽ እየተባባሉ ራሳቸው ፈርተው የሚደነግጡበት ውስጥ የሆነ ነገር ያለ የሚመስላቸው እና ይሄ ረሱል ሰለም ኑሲርቱ ቢሩዕቢ ብሏል። በአምስት ነገሮች አላህ ነስሮኛል ይላሉ። ከነዚ ውስጥ አንዱ በፍርሃቻ ጠላቴ ሩቅ መንገድ ላይ ሆኖ እንዲርበደበድ እንዲፈራ አድርጎ አላህ ስብሃነ ወተዓላ እንድኑ ያንን በተግባር እዛ ቦታ ላይ ያየንበት ፍራቻቸው የሚገርም ነበር እና በዛ መልኩ በጭስ ካዳከሙን በኋላ አጋዚያኖቹ በሩ ላይ በሩን ሰብረው ገብተው በሩ ላይ ተደርድረው ቆመጥ የያዙ አጋዚያን በመሀላቸው እንድናልፍ በባዶ እግራችን
እንድንሰበሰብ አንድ ቦታ ላይ አወላ ግቢ ውስጥ ክሊኒክ አለ፣ ክሊኒኩ ፊት ለፊት ታህሪር አደባባይ የምንለው አለ፣ እዛ ቦታ ላይ ሰበሰቡን። ቀበቶ ያለው ቀበቶን እንዲፈታ፣ ስልክ ያለው ስልኩን ወደ አንድ ጥግ ላይ እንዲወረውር፣ ዋሌት፣ መታወቂያ፣ ሁሉ ነገራችሁን ኪሳችሁን ያስ አውልቁ ተባለ። ተሰበሰብን። በወቅቱ ትዝ ይለኛል አጋጣሚ እኛ የነበርነው እንግዲህ በኋላ ስም ዝርዝር ይዘው መጡና ከመካከል ሙባረክ አደም ናውጣ፣ መለኩት አብዱልጀባር ናውጣ፣ ቶፊቅ በድሩ ናውጣ እያሉ ታጁዲን እንደዚህ የተወሰኑ ወንድሞችን ከመሀል ፒክ ፒክ አደረጉን እና ለብቻ የተዘጋጀ መኪና ነበረ፣ ፓትሮል፣ የፖሊስ ፓትሮል እዛ መኪና ውስጥ ከተውን ወደ ፈጥኖ ካምፕ እኛን ይዘውን ሄዱ። የተቀሩ ወንድሞችን ደግሞ ኦራል መኪና፣ ሲኖትራክ የሚያክለው ትልቁ ኦራል የፖሊሶች የፌዴራል ፖሊሶች እሱ መኪና መጥቶ ተጫነ እና ሪፖርት ሲያደርግ እኛ የነበርንበት መኪና ውስጥ የነበረ ኃላፊ ትዝ ይለኛል 510 ወንዶች እና 30 ሴቶች አጠቃላይ 540 ናቸው እያለ ሪፖርት ያደርግ ነበር እና ቁጥሯን የዛ ቀን ነበር ያስቆጥሮችነው። ስጋውንም ጭኖት ሄደዋል እያለ ነው። ቀጥል ይሻላል። ቢላዋም ይዘው ፎቶ እንዲነሱ የማድረግ ሂደት ነበር። ቢላ አስይዘው ፎቶ እነ መሐመድ አብደላ ወንድም መሐመድ አብደላ ነበር ቢላውን አስይዘው ለሽብር ተግባር የተዘጋጀ ብሎ ኢቲቪ ዋልታ ምናምን በወቅቱ የነበሩ መጡ። ሀታ እንደውም ትዝ ይለኛል መብራቱን የውጭውን አጥፍተውት ጠፍቶባቸው ስለነበር የመኪናቸውን ፓውዛ አብርተው በመኪናቸው ፓውዛ ነው ስጋዎቹ ሲጫሩ እና ስጋዎቹ ለሽብር አጀንዳ የተዘጋጀ ስጋ ብሎ ነው ዘገባ ሲሰሩበት የነበረው። ቢላውን ጭምር ኖርማል የሽንኩርት መክተፊያን ቢላ በጣም በሚያሳዝን አይነት መልኩ እንትን ሲሉት ነበር። በኋላ ላይ እንግዲህ ወደ ፈጥኖ ካምፕ ወሰዱን። ፈጥኖ ካምፕ ሀቂቃ እጅግ በጣም ልብ የሚሰብር ክስተት ነበር። ፈጥኖ ካምፕ 18 አካባቢ ወይም ልኳንዳ አካባቢ ይገኛል። ያ ማለት የፌዴራል ፖሊስ ማሰልጠኛ ካምፕ ነው እና እዛ ካምፕ ውስጥ የነበሩ ጀማሪ የፌዴራል ፖሊስ ተማሪዎች ኒቃብ ሂጃብ የለበሱ እህቶቻችንን እየመጡ እየገፈፉ ሂጃባቸውን ኒቃባቸውን ሲቀሙ የነበረበት እጅግ በጣም ዘግናኝ ሂደት የነበረበት ነው። በወቅቱ ብዙዎች ተመቷል፣ ብዙዎች ተደብድቧሉ። እንግዲህ ቁርስ፣ ምሳ፣ እራት ሳንበላ በኋላ እስከ ሌሊቱ 6 ሰዓት 7 ሰዓት የምዝገባ ፎቶ የማንሳት እንዲህ አይነት ስራዎች ካደረጉ በኋላ ወደ ሌሊቱ 8 ሰዓት አካባቢ የተመረጥን ወንድሞችን ወደ 5 የምንጠጋ ወንድሞችን ወደ አዲስ አበባ ፖሊስ ኮሚሽን ወሰዱን። ሌሎቹን በየክፍለ ከተማ ፖሊስ ጣቢያ በትኗቸው በማግስቱ ጠዋት እያስፈረሙ ወደ የቤታቸው ላኳቸው። እኛ እንግዲህ እስርን ሀብለን በአዲስ አበባ ፖሊስ ኮሚሽን ዌልካም ቱ ጓንታናሞ። የዛ ቀን ማረሳት አንዲት ክስተት ልናገርና እዚህ ጋር እናጠቃለዋለን። እዛች አወሊያ ፕሮግራሞች ላይ እያለን ያው ሰውን መድረኩን እየመራን ስሜታዊ የሚያደርጉ ነገሮች ነበሩ እና ስሜታዊ ሆነን እናለቅስ ነበር መድረክ ላይ እና ልክ አዲስ አበባ ፖሊስ ኮሚሽን ስንገባ አንድ ኢንስፔክተር ተስፋዬ ወር አሰፋ የሚባል አንድ ሰውዬ ነበር እና ልክ አገኘን እና መጀመሪያ ላይ እንዲህ ነው በጥፊ እኔና ቶፊቅ መለኩትን እያንዳንዳችን በጥፊ ጠፈጠፉን እና ዌልካም ቱ ጋንታናሟል። እስቲ እዛ አወሊያ ስታስለቅሱ እንደነበሩት እዚህ ማስለቅሱ እዛ ስታስለቅሱ ስናቃችሁ ነበር፣ እስቲ እዚህ አስለቅሱን ምናምን እያሉ ሲያሾፉብን የነበረበት ሂደት ነበር እና እንግዲህ በዛ መልኩ ነው እስርን ሀብለን የጀመርነው ማለት ነው።